ሰላም የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ወደ እናንተ የመጣሁት አንድን ነገር ላበስራችሁ ነው። እንደ ዘጸአት ቤተ ክርስቲያን እግዚአብሔር የሰጠን ራእይ በዓለም ሁሉ ለጌታ የተገባ ትውልድ ተነስቶ ማየት። እንግዲህ የምናደርጋቸውን ነገሮች ሁሉ ስናደርግ አገልግሎታችን ለጌታ የተገባን ትውልድ ከማዘጋጀት አንጻር ነውና ይህንንም ትውልድ ደግሞ ከምናዘጋጅባቸው መንገዶች ወይም ደግሞ ስትራቴጂክ ኤሪያስ አንዱ ቤተሰብ ነው። ቤተሰብ ከፍጥረት ማግስት ከውድቀት በፊት በእግዚአብሔር በራሱ የተቋቋመ ጥንታዊ ተቋም ነው። ቤተሰብ ማለት የቤተ ክርስቲያን እንዲሁም ደግሞ የሀገር መሰረት ነው። ለጌታም የተገባን ትውልድ የምናስነሳበት ትልቁ እግዚአብሔራዊ ተቋም ነው። ምንም እንኳን የቤተሰብ ጉዳይ በየዕለቱ ልናስብበት በየቀኑ ኃላፊነታችንን ከመወጣታችን አንጻር ግድ ሊለን የሚገባ ጉዳይ ቢሆንም በዓመት አንድ ጊዜ በቤተ ክርስቲያን ደረጃ ኦር ሁለት ጊዜ ወይም ሶስት ጊዜ በምናደርጋቸው ፕሮግራሞች የሚገደብ ነገር ባይሆንም በተለያዩ ኃላፊነቶች አይምሯችን የተያዘ ከመሆኑ ጋር ተያይዞ በሆነ ጊዜ አንዴ ቆም ብሎ ስለዚህ እግዚአብሔራዊ ተቋም እግዚአብሔራዊ ቤተሰብን ከማስነሳት አንጻር ማሰቡ ከኋለኛው ማሰቢያ ክፍላችን ወደፊተኛው የአእምሮ ክፍላችን አምጥተን ነገሩ ላይ ትኩረት መስጠታችን ተገቢ ነውና ይህንን በሚመለከት እንግዲህ ቤተ ክርስቲያን የግንቦት ወርን የቤተሰብ ወር ብላ ለይተዋለች። ስለዚህም እንኳን ለቤተሰብ ወር በሰላም አደረሳችሁ እያልኩኝ በየጊዜው በተለያዩ ርዕሰ ጉዳዮች ላይ የተለያዩ የእግዚአብሔር ሰዎች በውስጣቸው እግዚአብሔር እንዳስቀመጠ ከቤተሰብ ጋር የተገናኙ ጉዳዮችን በማንሳት ከእግዚአብሔር ቃል እውነት የሚያካፍሉን የሚያስተምሩን ይሆናል። ስለዚህም በዚሁ የሶሻል ሚዲያ ፕላትፎርሞቻችን ላይ እነዚህ ቪዲዮዎች ይወጣሉ። እነዚህ ቪዲዮዎች ሆን ብለን ጊዜ ሰጥተን በመስማት እንዲሁም ደግሞ ለሌሎችም በማጋራት እግዚአብሔራዊ ቤተሰብ ተፈጥሮ እንድናይ ሁላችንም የበኩላችን አስተዋጽኦ እንድናደርግ ወደ ቤታችንም ዞር እንድንል ቤታችንን፣ ትዳራችን፣ ልጆቻችንን፣ ባልነትን፣ ሚስትነትን፣ እግዚአብሔር የሚጠብቅብንን ኃላፊነቶች ሁሉ እንዴት ነን ብለን ቆም ብለን እንድናስብ ከቤተ ክርስቲያን ጥሪ ላቀርብላችሁ ወዳለሁ። በዚህ መጨረሻ ዘመን ጠላት በብዙ አይነት መንገድ የቤተሰብን መልክ እግዚአብሔር ያየውን መልክ ሊያጠለሽ የተለያየ አይነት ስራ በሚሰራበት ጊዜ ለእኛ ግን ወደ ቃሉ በመመለስ እግዚአብሔር አስቀድሞ ያየው ቤተሰብ በምድራችን በቤታችን ይሆን ዘንድ ትልቅም ተሐድሶ ይመጣ ዘንድ እየጸለይን ወደ ቃሉም እየተመለስን መጽሐፍ ቅዱሳዊ የሆኑ የቤተሰብ እሴቶችን እንድናነሳ እግዚአብሔር ይርዳን፣ ጸጋውንም ያብዛልን። እግዚአብሔር ዘመናችሁን ይባርክ።